ሙስሊሞች በአላህ ክርስቲያኖች በእግዚአብሔር ይሄን ቪዲዮ ሁላችሁም ሼር አድርጉት ሁላችሁም ሼር አድርጉ ምናልባት እቅድ ላይ ያላችሁ ሰዎችና እየተዘጋጁ ያሉ ሰዎችን ማዳን ብንችል እባካችሁ ከኢትዮጵያ ወደ ሳውዲም ሆነ ወደ ዱባይ ሴትም ሆናችሁ ወንዶች ለመሄድ እየተዘጋጃችሁ ያላችሁ ሰዎች እባካችሁ ብራችሁን አትበሉ እባካችሁ ወጪ አታውጡ ብዙ ሰዎች በስራ እጦት እየተሰቃዩ ነው የሚገኙት እሄን ቪዲዮ ለእናንተ ስል ነው መሰራው በመቀጠል ደግሞ ተናንተና ለስራ ፈልጋችሁኝ ቁጥሬን ያጣችሁ ሰዎች ያልኩስ ቪዲዮ ላይ ብዙ ሰዎች በተሳሳተ መንገድ ነው ተረዳችሁ እኔ ያልኩት እኔ በመሰራው ስራ በካርጎና በተለያየ ስራ በመሰራው ስራ ላይ ያጣችሁኝ ብዬ ነው እንጂ አስተዋወቅኩት እኔ ጋር ስራ አለ ብዬ አይደለም አውቃለሁ ብዙ ሰዎች ስራ አጣችሁ እየተሰቃያችሁ እንደሆነ ሰላም ሰላም ቤተሰብ ደህና አላችሁ ደህና ናችሁ ይዳን እግዚአብሔር ይመስገን ምሳሌ ቤተሰቦች እንደምን አላችሁ ዛሬ የሆነ አዲስ ነገር እየመጣቻለሁ ያው ሌላ ጊዜ ከጓደኞቼ ነበረ ቀጥታ ስርጭት ነበረ የምገባው ዛሬ ግን እስኪ የሆነች አንድ ነገር አይቻለሁ ሁሉም አፕሊኬሽን ላይ የምጠቀማቸው ሚዲያዎች ላይ ሼር አድርጋለሁ ወደ ዩቲዩብ ቻናል ላይ ግን ሼር ስላላረኩኝ ሼር ላድርግ ብዬ ነው በሱ ሐሳብ ነው የመጣሁት ምንድነው ሐሳቡ በአሁኑ ሰዓት ላይ የሚሰደዱ በተለይ አዳዲስ የሆኑ እህት ወንድሞቻችን ምክንያቱም እኔ ስደት ላይ ስለሆንኩኝ ስለ ስደት የማውቃትን ሼር ለማድረግ ነው የሆነ አንድ ወንድማችን እውነቱን ነው የተናገረው እና ብዙ ጊዜ አንሰማም እንደዚህ በተለይ ውጭ ሀገር ላይ ሆነን ለእህት ወንድሞቻችን ያለውን ችግር ስንነግራቸው አይረዱንም የእውነት አይመስላችሁም እና ትላልቅ ሚዲያዎች ብዙ ጊዜ ይጮሃሉ ስደት ላይ ስራ የለም እያሉ ማለት ነው እነኛን እህት ወንድሞቻችን ደግሞ አንሰማም ብዙ ጊዜ እኔም ስደት ላይ እንዳለው የስደት ችግርን እንደማቀው መጠን ይሄንን ሐሳብ ሼር ላድርግ ብዬ ነው የምሳሌ ዩቲዩብ ቻናል ያው ስደት ላይ ስላለን ስለ ስደት ነው አብዛኛውን ነገር ልናወራ የምንችለው ስለ ስደት ሁኔታዎች ነው ስደት ላይ ያለውን ስደት ላይ የሚደርሰውን ችግር ጥሩውንም መጥፎውንም ነገር እያንዳንዳችን ጋር አራት ነን እያንዳንዳችን ጋር የሆነ ነገር ገጠመኝ ይኖራል ወይም ስለ ስደት የምናውቀውን በጓደኞቻችን የምንሰማው ሊሆን ይችላል ያንን ሀሳብ ነው ይዘን የምንመጣው በምሳሌ ዩቲዩብ ላይ እንዲሁም ደግሞ የራሳችንን የልጅነት ተነስተን የደረስን የሚል ሀሳቦች ነው ምሳሌ ዩቲዩብ ላይ የምናሸራሽረው ስደት ላይ እስካለን ድረስ ማለት ነው ምክንያቱም የምናውቀውን ነገር ብቻ ነው እዚህ የምናመጣው ማለት ነው። ሀገራችን ስንገባ ደግሞ በእለት በእለት የሚገጥመንን ስራችንን እና የእለት እለት ውሏችን እንዴት እንደምናሳልፍ ሀገራችን ላይ ያለውን ነገር ደግሞ ይዘን እንመጣለን ማለት ነው። ወደ ጉዳይ ስገባ አሁን የሚመጡ ልጆች አሉ ወደ አረብ ሀገር። በነገራችን ላይ አሁን ላይ ሰዎች ላይ አፈሳ ምናምን አለ በጣም እየተሳቀቁ ነው የሚኖሩት። በቅርብ እንኳን በእግራችሁ የገቡ ልጆቻችን በጣም በሰቀቀን ነው ያሉት በአሁኑ ሰዓት ሳውዲ አረቢያ ማለት ነው። እንዲሁም ዱባይ የተለያየ ሀገር ደግሞ ስራ የለም በጣም ልጆቻችን ቢሮ ውስጥ እየተሰቃዩ ነው ያሉት እና አንድ ወንድማችንም ያንን ሀሳብ ነው እባካችሁ ገንዘባችሁን ከፍላችሁ አትምጡ እያለ ነው እና እኛ ስደት ላይ ያለን ለእህት ለወንድሞቻችን እንዲሁም ለጎረቤቶቻችን የምናውቀው ነገር ብናካፍልላለሁ እንደኔ ማለት ነው። ምክንያቱም እዚህ መተው ከሚሰቃዩብን የምንችለውን ነገር የምናውቀውን ነገር እውነታውን እንንገራቸው። እኛ ተናግረን መተው እነሱ ይሞክሩት ባይሆን እኛ ግን እውነታውን ማሳወቅ አለብን ብዬ አስባለሁ እንደኔ ማለት ነው። ምክንያቱም እዚህ እህቶቻችን እየተሰቃዩ ነው ያሉት 6 ወር አመት ከተቀመጡ በኋላ የአይምሮ
ችግር ሁሉ እየገጠማቸው ነው ያሉት። ምክንያቱም አንድ ሰው ቤት የክፍለ ሀገር ልጅ ከሆነች ከፍቶች፣ በሬ፣ ላም ተሸጦላት ነው የምትመጣው ወይም ተሸጦለት ነው የሚመጣው። ከተማም እንደዚህ እስከ ብድር ድረስ ገብተው አሁን ደግሞ እንደኛ እንደ ድሮ አይደለም። እስከ 80 ሺህ፣ እስከ 100 ሺህ፣ እስከ 50 ሺህ፣ እስከ 40 ሺህ ነው ከፍለው እየመጡ ያሉት ማለት ነው። ያ በጣም ሰርተን ካልመለስን ቤተሰቦቻችንንም ዋጋ አስከፍለን እዚህ ጋ እኛም ህይወታችንን፣ አይምሯችንን ጤነኛ የነበረን ወደ ጤነኛ ያልሆነ ውስጥ እየገባን ያለ ነው ማለት ነው። ስለዚህ የምንችለውን ለእህት ወገኖቻችን ያለውን እውነታ ብናሳውቃቸው ላለው ምክንያቱም ደላላ ምንም ችግር የለበትም። አሁን ለምሳሌ ከኢትዮጵያ ዱባይ ይመጡና ከዱባይ ደግሞ ስራ አጥተው ምናምን ሲሰቃዩ ወደ ቤሩት፣ ቤሩት ደግሞ ጦርነት አለ፣ ብዙ ችግር አለ፣ የብር እጥረት አለ ምናምን እና እህቶቻችን እየተሰቃዩብን ያሉት እና እንትላላችሁ በኮመንት ላይ እናንተ የምታውቁትን ኮመንት ላይ እስኪ ብትጽፉ፣ ኮመንት ላይ ብታሳውቁ፣ እንዲህ ችግር አለ ባይመጡ ላለው ብላችሁ ኮመንት ላይ አድርጉ። እኛም በቻልነው መጠን ስንመጣ ለሁለት ሆነን ስንመጣ በዚህ ዙሪያ ላይ ጠበቅ አድርገን እናወራለን ማለት ነው። ግን የተሰማኝን ሀሳብ እዚህ ላይ ሼር ለማድረግ ነው የመጣው ዛሬ ማለት ነው። በጣም ማለት በበረሃ ያንን ሁሉ መንገድ ያንን ሁሉ ከን ተጉዘው መጥተው ሳውዲ ገብተው አሁን ስቃዩ ሰቀቀን ውስጥ ነው ያሉት። ምክንያቱም እዛ ለመድረስ የከፈሉት ዋጋ ዛሬ ገደሉኝ፣ ዛሬ በቃ ብዙ ዋጋ ከፍለው እዛ መጥተው ስራ ካልሰሩ ተሸማቀው የሚኖሩ ከሆነ ከባድ ነው እህቶች። ስለዚህ ሳይመጡ ቶሎ እንንገራችሁ። ምክንያቱም እያንዳንዱ ሰው ቤት ስደት ያልተሰደደ የለም። ስለዚህ ስለ ስደት ጠንቅቀን የምናውቀው ማለት ነው። ስለዚህ ያለውን ነገር እናሳውቅላለው። የምሳሌ ዩቱብ ቤተሰቦች ሼር፣ ላይክ፣ ሰብስክራይብ ያደረጋችሁ የምሳሌን ዩቱብ እናሳድግ። የተለያዩ በስደት ዙሪያ ይዘን እንመጣለን፣ የተለያዩ ሰዎችን እናቀርብበታለን። አበረታቱን። ግን በቃ ለእህቶቻችን ለወንድሞቻችን እንድረስላቸው እውነታውን እናሳውቅላለሁ። አመሰግናለሁ። ሌላ ጊዜ የተሻለ ቪዲዮ አዳዲስ ነገሮች ላይ በቪዲዮም ሆነ በቀጥታ ስርጭትም ቢሆን ይዘን እንመጣለን። አበረታቱን እላለሁ። ሙልዬ በጸሎት ደግሞ አዲስ ቻናል ከፍተዋል። እሱንም ላይክ ሰብስክራይብ እያደረግን እናሳድጋቸው። አቅም አላቸው፣ ጥሩ ነገር ይዘው ይመጣሉ። ስለ ስደት፣ ስለ ህይወት ተሞክሮ የተለያዩ ብቻ የተሞክሯቸውን ያቀርቡልናል። ማለት የራሳቸውን የታየ እስከ ዛሬ የመጡበትን ህይወት ተሞክሯቸውን ነው የሚያካፍሉን። እናሳድጋቸው፣ እናበረታታቸው። ምሳሌ ኢትዮጵያም እየመጡ አንዳንድ ጥያቄዎችን ጠይቃችኋለን። አብረን እናድጋለን። እንወዳችኋለን። መልካም ጊዜ። ባይ ባይ።